አርበኞች ግንቦት 7 ለአንድነትና ዲሞክራሲ ንቅናቄ ራዲዮ ነው። የአርበኞች ግንቦት 7 ለአንድነትና ዲሞክራሲ ንቅናቄ ራዲዮ በኢትዮጵያና ሌሎች የዓለማችን ክፍሎች በአማርኛ ቋንቋ የሚያስተላልፈውን የራዲዮ ስርጭት አሁን ጀመረ። ሰላም ጤና ይስጥልኝ የተከበራችሁ የአርበኞች ግንቦት 7 ድምጽ ሬዲዮ ተከታታዮቻችን። የዛሬው የዕለተ ማክሰኞ ነሐሴ 15 ቀን 2010 ዓመተ ምህረት ፕሮግራማችን እነሆ ጀመረ። ለመላው ሙስሊም ኢትዮጵያውያን እንኳን ለአረፋ በዓል አደረሳችሁ ማለት እንሻለን። ዛሬ አንድ ለየት ያለ ማስተዋቂያ ይኖረናል። የአርበኞች ግንቦት 7 ድምጽ ንቅናቄው ከተጀመረበት ጊዜ ጀምሮ በሳምንት 3 ቀን ማክሰኞ፣ ሐሙስና ቅዳሜ ትንሽ ቆየት ብሎ አንድ ቀን በመጨመር በሳምንት 4 ቀን የተለያዩ የቅስቀሳ፣ የትምህርት፣ የማነቃቂያ፣ የመዝናኛና እንዲሁም የጥናትና ምርምር ውጤት የሆኑ የሬዲዮ ፕሮግራሞችን በማዘጋጀት አቅሙ በፈቀደለት መጠን ሁሉ የኢትዮጵያን ሕዝብ የመረጃ አጥረት ለማሟላት ከፍተኛ ጥረት እያደረገ ቆይቷል። የአርበኞች ግንቦት 7 ድምጽ ባለፉት 10 ዓመታት በውጭ ሀገሮችና በተለይም የነቀናቂያችን የትግል መረማመጃ ሆና በቆየችው ኤርትራ ውስጥ አያሌ የሬዲዮ ፕሮግራሞች ተዘጋጅተው ለአየር በቅተዋል። የኢትዮጵያ ሕዝብ ለዓመታት ያደረገው እልህ አስጨራሽ ትግል ፍሬ አፍርቶ ዛሬ ኢትዮጵያ ውስጥ የመሰብሰብ፣ የመደራጀት፣ የመናገር፣ የመጻፍ፣ ሐሳብን በነጻነት መግለጽና የማሰራጨት መብት መከበር በመጀመር ላይ መሆናቸውን የሚያሳዩ ምልክቶች እየታዩ ነው። ስለሆነም የአርበኞች ግንቦት 7 ድምጽ አገር ውስጥ ገብቶ በአዲስ መልክ ከአገራችን መሬት የሚያስተላልፈውን ፕሮግራም እስኪጀምር ድረስ በመጪው አርብ ነሐሴ 18 ቀን የሚያዘጋጀው ፕሮግራም ከትግሉ ሜዳና ከአርበኞች መንደር የሚተላለፍ የመጨረሻ ፕሮግራም መሆኑን እየገለጽን ባለፉት 10 ዓመታት አብራችሁን ለዘለቃችሁ አድማጮቻችን በሙሉ ከፍተኛ ምስጋና እናቀርባለን። በዚህ አጋጣሚ ባለፉት 10 ዓመታት የሬዲዮ ስርጭታችንን በተለያየ መልኩ አየር ላይ እንዲውል የነጻ አገልግሎት ለሰጡን ለኤርትራ ሕዝብና መንግስት ከፍተኛ ምስጋና ያቀርብን። በኢትዮጵያና በኤርትራ ሕዝቦች መካከል በቅርቡ የተጀመረው የአብሮ መኖር ግንኙነትና ወዳጅነት ዘላለማዊነት እንዲኖረው የዘወትር ምኞታችን መሆኑን እየገለጽን ቸር ይግጠመን እያልን እንሰናበታለን። የተከበራችሁ አድማጮቻችን ሰሞኑን በሰሜን አሜሪካና በካናዳ በተደረገው አበይት ክስተቶች ውስጥ አንደኛው የአቶ አንዳርጋቸው ጽጌና የአቶ ናምን ዘለቀ ህዝባዊ ስብሰባዎች ነው። በሎስ አንጀለስ፣ በሲያትል፣ በቶሮንቶ፣ በካናዳ ፕሮግራሞች ነበራቸው። አርብ ዕለት የተደረገውን ፕሮግራም አስመልክቶ ጸጋይ ቦሬ ላከልን ሪፖርት አለ።
ሪፖርቱን ዲህነበባል በካልጋሪ ከካናዳ ኦገስት 17 2018 በተደረገው የአርበኞች ግንቦት 7 ስብሰባ የተሳካና በርካታ ህዝብ የተገኘበት መሆኑን ለማየት ተችሏል። አቶ አንዳርጋቸው ጽጌና አቶ ናምን ዘለቀ በተገኙበት በዚህ የውይይት መድረክ ላይ የአርበኞች ግንቦት 7 ደጋፊዎችና አባላት የተለያዩ ኢትዮጵያውያን የህብረተሰብ ክፍሎች ከኤድመንተንና ከአጎራባች ከተሞች የመጡ ኢትዮጵያውያንና ኤርትራውያን የተገኙ ሲሆን በተለይም ከአራት ዓመት የወያኔ ስቃይ እስር ቤት በኋላ ተፈቶ በካናዳ ካልጋሪ የመጀመሪያውን ጉብኝት ያደረገውን አቶ አንዳርጋቸው ጽጌን በመቀበልና በስብሰባው ላይ በመገኘት ከምንጊዜውም በላይ ከፍ ያለ ቁጥር ያለው ህዝብ ተገኝቷል። በዚሁ በከፍተኛ ደስታና ስሜት ሆኖ እንግዶቹን የተቀበለው ታዳሚ ቦታውን ይዞ የመጣለትን ዓላማ ለማሳካት የፕሮግራሙን መጀመር አገራዊ በሆነ ሙዚቃ እያጣጣመ መጠበቅ ነበረበት። የፕሮግራሙ መሪ ወይዘሮ ጽዮን አያሌው ለታዳሚው የእንኳን ደህና መጣችሁ ምስጋና ካቀረቡ በኋላ በኤድመንተን የአርበኞች ግንቦት 7 ሰብሳቢ የሆነውን ዶክተር አከልን በመጋበዝ ንግግር እንዲያደርግ መድረኩን አስጀምረዋል። ከዛም በመቀጠል ወይዘሮ አምሳለ ወልደ ገብርኤል የአርበኞች ግንቦት 7 በካልጋሪ ተጠሪ ንግግር አድርገዋል። ከዚያም አቶ ተስፋዬ ለታ የአርበኞች ግንቦት 7 የኦዲትና የፋይናንስ ክፍል ኃላፊ አጠር ያለ መግለጫ ከሰጡ በኋላ መነጋገሪያውን ላቶና አመን ዘለቀ በመጋበዝ የታዳሚውን ትኩረት የሳበ ንግግር አድርገዋል። አገር ቤት ለመግባት በዝግጅት ላይ ያለው አርበኞች ግንቦት 7 የለውጡ ማዕቀፍ መሆኑን በማስገንዘብ የተገኘውን እድልና አጋጣሚ በተገቢው መንገድ መጠቀም እንደሚገባ አስረድተዋል። ስለ ሰራዊቱና ወደፊት ስለሚኖረው የኢትዮጵያ ፖለቲካ አቅጣጫ መስመር የያዘ መንገድ ለመከተል አሁን ካለው የለውጥ አማራጭ ኃይል ጋር መቆም ከውሳኔ ያደረሳቸውን ነገር ከመንግስት አካላት ጋር መነጋገራቸውን በመግለጽ የተሻለች ሀገር እንደምትኖረንም ተስፋቸው ከፍ ያለ መሆኑን አቶና አመን ገልጸዋል። አጠር ያለ ንግግር ያደረጉት አርበኛ አንዳርጋቸው ጽጌም በተለይም በእስር ዘመን በነበሩበት ጊዜ በውጭ የነበረው ግብረ ኃይል ያደረገውን ተጋድሎ በማመስገን ከሁሉም በላይ የኤርትራና የኢትዮጵያ መንግስት በእርቅ ገበታ ላይ እንዲቀመጥ የአርበኞች ግንቦት 7 ለከፈተው መንገድ የእናንተ እገዛ ከፍ ያለ ነው በማለት ከልብ የሆነ አድናቆታቸውን ለታዳሚው ለግሰዋል። ከታዳሚው ለተነሱት በርካታ ጥያቄዎች መልስ ሲሰጡም ያመሹት ሁለቱ የአርበኞች ግንቦት 7 ከፍተኛ አመራሮች ከህዝቡ ሞቅ ያለ ጭብጨባና ሞራል በተደጋጋሚ ሲቀበሉ ተስተውሏል። በተጨማሪም የጨረታ ስነ ስርዓት የነበረ ሲሆን ለጨረታ የቀረበው ለየት ያለ ግድግዳ ሰዓት ይዘው የመጡት በካልጋሪ የአርበኞች ግንቦት 7 አባል የሆኑት አቶ ደረጀ ከሶስት ወር በፊት በህይወት ያጧት ባለቤታቸው ወይዘሮ አሰፋሽ የድርጅቱ ደጋፊ እንደነበሩ በማስገንዘብ በሷ ስም የቀረበ መሆኑን አስረድተዋል። ጨረታውንም ኤድመንተኖች በማሸነፍ መልሰው ሰዓቱን ላቶ ደረጀ አስረክበዋል። ፕሮግራሙ ይጀምራል ተብሎ ከነበረበት ሰዓት አንስቶ አዳራሹን የሞላው ህዝብ እስከ መጨረሻ በመቆየት አጋርነቱንና ደስታውን አሳይቷል የሚል ሪፖርት ነው ያደረሰን። እናመሰግናለን አቶ ጸጋዬ። እንግዲህ የተከበራችሁ የአርበኞች ግንቦት 7 ድምጽ ሬዲዮ አድማጮቻችን በዛሬው ዕለት ወቅታዊ በሆኑ የሀገራችን የፖለቲካ ጉዳዮች ላይ ውይይት እናደርጋለን። አጠገቤ አርበኛ ታጋይ አምደ ማርያም ዝራ፣ አርበኛ ታጋይ ቼኩቤራ ደሴና እንዲሁም አርበኛ ታጋይ ያየ ህራድ አምደ ስላሴ አሉ። እኔም ውይይቱን የምመራው ዝራ ዘለቀ ነኝ። እንግዲህ በሁለት ርዕሶች ላይ የሚያተኩር ውይይት ይኖረናል። የመጀመሪያው በዚህ ባለፈው ሳምንት መገባደጃ ላይ የመለሰ ዜናዊ ስድስተኛ የሙት ዓመቱን አስመልክቶ መቀሌ ላይ ስብሰባ ተደርጎ ውይይቶችና መለሰን የሚያወድሱ የሚያሞካሹ የሚያገኙ ንግግሮች ተደምጠዋል። አንዳንዶች የዚህን የሰውዬ የዘቀጠ ስብዕና ዳግም ትንሣኤ ያደርግ ዘንድ ሆን ብሎ የተደረገ ነው የሚሉም አሉ። አቶ አስመላሽን ጨምሮ በርካታ የህወሓት ሰዎች አቶ መለሰ ዜናዊን አስመልክቶ በአዎንታዊ ገጽታው ነው ሲያሞካሹት የነበሩት። በተለይ አቶ አስመላሽ የአዲሲቷ ኢትዮጵያ መሐንዲስ ሲል ነው መለሰ ዜናዊን የገለጸው። እና አቶ መለሰ ዜናዊ ሁላችንም እንደምናውቀው በኢትዮጵያ ውስጥ አወዛጋቢ ከሆኑ መሪዎች
አንደኛው ሆኖ ያለፈ ነው። አቶ አንዳርጋቸው ጽጌ ባንድ ወቅት ኢሳት ሬዲዮና ቴሌቪዥን ላይ ቀርቦ መለሰ ዜናዊን ግለጽ ሲባል ህፃናት ሴቶችን በገንዘብ ወደ አገር ወስዶ የሸጠ የወሲብ ደላላ ነው ሲል ነው መለሰ ዜናዊን የገለጸው። አንዳንዶች መለስን ሙሲያችን ነው ይላሉ። ሌሎች ደግሞ ኢትዮጵያን የመሰለች ትልቅ አገር በዚህ ትንሽ ድንክ የሆነ ሰው የመመራቷ የዘመኑ ምጸት ነው ሲሉ ሌላ ሐሳብ ያንጸባርቃሉ። በዚህ ጉዳይ ላይ እንወያያለን። አርበኛ ታጋይ ያየህራድ መለሰ ዜናዊን እንዴት ትገልጸዋለህ? እሺ አመሰግናለሁ። በጥያቄህ ላይ እንዳነሳኸው አንዳርጋቸው የገለጸውን አገላለጽ አንተ ተቀስከበት መንገድ አለ። እኔ ግን ከምንም በላይ ነጻነትን የማውቅ ነጻውጪ የሚለው ያንዳርጋቸው መጽሐፍ ሁሉን ነገር ፍንትው አርጎ ያስቀመጠው ይመስለኛል። ከወሲብ ደላላ ብቻ ሳይሆን የዜጎቻችን የአካልን ልክ እንደ ስፔር ፓርት እንደ መኪና በሚሸጥበት ደረጃ ያወረደ የዜጎቻችንን ስብዕና ከዛ ውጪ ደግሞ እንደ መንግስት ኢቭን ዜጋ አንገቱ ተበጥሶ ሲጣል እንኳን ዜጋችን ነው ብሎ መንግስት ደፍሮ የማይናገርበት ደረጃ ላይ ያደረሰ ነው። እና የመለስ ዜናዊ እንትን በርግጥ ዘርዘረን ባንዘልቀውም እንደኔ እንደዋናነት ነጥብ የመለስ ዜናዊን አጸያፊነት ወይም ደግሞ የብልግና ደረጃ ለማስረዳት አንዳንድ ነገሮችን ለመጥ እሞክራለሁ። ብዙ የተባሉ አሉ ስለ ሰንደቅ እና ሌሎችም ነገሮች ግን በአንድ ወቅት ፓርላማ ላይ ምን ብሏል ስለ ረሃብ ሲነገር የተቀሰው ነገር ቢኖር ምንድነው በወቅቱ የኢትዮጵያ ህዝብ ቁጥር 100 ሚሊዮን አልሞላም ነበርና ወደ 6 ነው 5 ሚሊዮን ህዝብ ተርቧል በወቅቱ እና መለዜና የሰጠው እንዴት ይሄ ይሆናል ተብሎ ለተጠየቀው ጥያቄ 70 ሚሊዮን ያጠገበ ፖሊሲ ነው ያለን 6 ሚሊዮን እና 5 ሚሊዮን ስለተራበ እንዴት እንደዚህ ትጠይቃላችሁ ያለ ሰው ነው እና ልብና ጭንቅላት እየተገደለ እሱ በቁጥር ሚደራደር ሰው ነው 97 ከተቃዋሚ ከቅንጅቶች ጋር ሲከራከር ያደረገው ምንድነው የሞተው 25 ሰው ነው 35 ሰው ነው በሚል ንትርክ ውስጥ የሚገባ ናዚ ወይም ሌላ ጨካኝ ስም ቢገለጽ የማይገልጸው አይነት ሰው ነው። ኢትዮጵያን ደግሞ ካለችበት ነባራዊ ሁኔታ በተለይ ደግሞ በህዝቦቿ መሃል መተማመን እንዳይኖር ዘረኝነትን ክፋትን ጥላቻ ምቀኝነትን የተከለ ሰው ነው። ስለዚህ ይህ ሰው ውዳሴ ሊገባው አይገባም ነው የሚለው። በወቅቱ የዚህ በዓል አከባበር ትግራይ ላይ በተከበረበት ወቅት ዋናውን እንትን ያዙት አይነ ስውሩ አቶ አስመላሽ ናቸው። አይነ ስውርነት ማናችንም ስንወለድም ቢሆን በህይወት አጋጣሚ በአደጋ ውስጥም ልናጣው ምንችል አይነ ስውር ግን ልቡ ብርሃን ነው አይምሮው ይሰራል። ያቶ አስመላሽ ግን አሁንም እሳቸው አይናቸው ተጨፍኗልና አይናቸውን ጨፍኑ ላሙኛቸው አሁንም የ27 አመት ፖለቲካ ያልተዋቸው የመለስ ዜናዊ ስብዕና ምን እንደሆነ የኢትዮጵያ ህዝብ አውቆታል። ለዚህም ማሳያዎች በቅርቡ በአማራ ክልል የስያሜ ለውጥ በስማቸው የተደረጉ ነገሮች ወይም ከሳቸው ጋር ተከትሎ ግንቦት 20 ተብለው የተሰየሙ ትምህርት ቤቶች ስማቸው ተቀይሯል። በጅጅጋም መለስ ዜናዊ ሪፈራል ሆስፒታል ካማንጄ ዮጎል በሚል ሌላ ስያሜ አሁን ቅርብ ጊዜ ተቀይሯል። ይሄ ምን ያህል የመለስ ዜናዊ ሰው ስር የሰደደ እንደጠላው እንዳልፈለገው የሚያሳይ። ህወሓት ግን አሁንም የኢትዮጵያን ህዝብ የበሱ መንፈስ ሊያስጨንቅ በዚህ በሙት መንፈስ በእርኩስ መንፈስ ሊያስጨንቅ ይሄዳ ያለበት መንገድ እንደኔ የትም አያደርሰውም። የመለስ ዜናዊ ስራ ፍንትው ብሎ ለኢትዮጵያ ህዝብ የሚታይ ነው እና ይሄ ሌሎች ጓዶች ደግሞ ቢጨምሩበት ጥሩ። ቼኩቤራ በአሁን ሰዓት መለስ ዜናዊን ማወደስ ያየህራድ ሲናገር ህዝብ ጠርቶታል ብሏል። እናቶ አስመላሽና ህዋቶች ደግሞ መለስን እንደገና ያገናሉ። በአሁን ሰዓት ለምን አስፈለገ ያ? አመሰግናለሁ። እንግዲህ ጁሊየስ ጎርደን የሚባል ሰው ምን ይላል? እርሱ ሙሴ የህዝቦቹን መከራ እና ሸክም ስቃያቸውን ሊጋራቸው ወደ ወንድሞቹ አቀና። ብስለት ማለት የሰው ልጆች ስቃይ ተሎ መረዳት መቻል ነው ይላል። እንግዲህ መለስ ይሄን አድርጎ ቢሆን ብትነገርለት ብትዘክርለት ብታመሰግነው አይደለም በየአመቱ በአመት 3-4 ልታመሰግነው ትችላለህ ጥሩ ለሰሩ ሰዎች እንደሚደረገው ሁሉ። ነገር ግን እሳቸው መለስ ያደረገልን ውርደትን ነው ስቃይን ነው መከራን ነው ሀፍረትን ያጎናጸፈን። እቺን ታላቅ አገር እንደተባለው ወደ ታናሽነት
كتف بلاي بفتنات ودو قل قلت ياك أنها تنسات شونا عطو ملا زيناوي ناتشو انجري عطو ملا زيناوي من الوات كموتو سدستامتا شونا بر من ال يساو موت باتر ردام ويم دمو ساو ندي موت بات مكرم لأجر اغن ارمي عطوك ارمو عطرو لنبيهون نمتل بثن نگر نال لسو الساة شوك ارمو موتو بيهون ايه اللو تيمات عنا بر ويم دمو ليلام مراف ليزي چلنا بر سلازي ايه ان عصرا ها سبات تامت اندونكو يادر رغا عندو يه عطو ملس بزي چاگر سي قلدو سي عشوفو سي زرفو انا سي عطفو بنا بربت پوليتكانو انجري ايه يزر پوليتكا بهوات የተጀመረ የዘር ፖለቲካ ነው እንግዲህ አገራችን አሁን ወደዚህ ቀውስ ከተዋተኝ ለመውጣት እየተቸገርን ያለው እርሰርሳችን እየጠፋፋን ያለው ሀብት ንብረት እየጠፋ ያለውና ዜጎቹ መዋያ ማደሪያቸው የሚወዷትን አገር በንባ እየተራጩ የሚሰቃዩባትና እየተሰናበቷት የሚሄዱበት ዋናው ምክንያት የዚህ የዘር ፖለቲካ ነው። የዚህ ደግሞ መሰረቱም እንግዲህ አቶ መለስ ናቸው። አቶ መለስ የኢትዮጵያ ህዝብ አጥፊያቸው እንደሆነ መከራ እንዳደረሰባቸው በርሃብም በሌሎችም የርስ በርስ ግጭቶች ሆን ተብሎ ወይም ደግሞ የሥርዓቱን እድሜ ለማራዘም ሰዎችን በተንኮል በሴራ በውሸት ፕሮፖጋንዳ እርስ በርሳችን እንድንጣላ በማድረግ ትልቅ ሥራ እየሰሩ በተለይ የኦሮሚያና የአማራ ህዝብን እንዲሁም ሌሎች ብሔሮችን ብሔር ዘር ቋንቋ በማምጣት ከስልጣን ጀምሮ ይሄን ነገር ትኩረት አድርጎ በመስራት ህዝቡ እንዳይረጋጋና ሀገር ሰላሟን አግንታ ወደ ዲሞክራሲ እንዳትሄድ አድርገዋለኝ። ስለዚህ ዳቦ ነው ለዳቦ መስራት አለብህ ቀስሎ ነጻነት ይመጣልሃል። ዳቦ የትኛው ነው ስትል ዳቦም የለም ነጻነትም የለም ምንም ነገር የተሰጠነው ነገር የለም። አንዱን እንኳን አግንተ ቢሆን አንዳንዴ ይሄኛውን ያደርኩትላል። ስለዚህ ስለ ዳቦ እንድታስብ ዳቦን ይነሳዋለኝ። ስለ ዳቦ ሰው እንዲያስብ አድርጎ ስለ ነጻነት ስለ ዲሞክራሲው እንዳያስብ አንገቱን ደፍቶ በርሃብ አለንጋ በስቃይ እናት ልጆቿንም እንዲሁም ቤተሰብ ልጆቹን በትኖ እንዴት ያደረገ ይህ የህዋት ስርዓት ነው። ስለዚህ ይሄ ስርዓት በምንም ታምር ሊመሰገን አይገባውም። ይባስኑ ራሱ ይሄን ስርዓት ከሀገራችን ታሪክ ራሱ እንደ ስርዓት እንዳልነበረ ቢነሳ ነው የተሻለ የሚሆን እንጂ ጥሩ ነገር አደረገ ብለህ የምታረገው ነገር የለም። ምናልባት ከዚህ ስተት ልንማርበት የምንችለው የዘር ፖለቲካ ምን ያህል አጥፊ እንደሆነ በዚህ 27 አመት ከህዋትና መለስ አሽከሮች የተማርነበት ነገር ቢኖር የዘር ፖለቲካ አደጋ መሆኑን ካልሆነ ከዛው ውጭ ከነሱ ያገኘነው ቅንጣት ያህል ትርፍ የለም ባይ ነኝ። ስለዚህ እንግዲህ የህዋት ሰዎች አሁንም ቢሆን ያቶ መለስም ሞት ትልቅ ነገር አድርገው ለዚህ ሀገር ለውጥ መሰረት አመጣል ይያሉ ሲያወሩ ታል ምናልባት መለስ መሰረት አደረገ ወይም ደግሞ ትልቅ ሥራ ሰራ ለምትለው ለሌቦች ለዘራፊዎች ለዋሾች መንገድ ከፍቷለኝ ሌቦችን አበረታቷለኝ ሌብነት ህጋዊ ሆኖላቸዋለኝ ሰው በህግ ፊት እንዲደፈር አድርጓል። ይሄ ነው እንግዲህ ለቀጣፊና ላስመሳይ ተመችቷልኝ። ከዛ ውጭ ግን እውነትን ለሚሻ ለፍትህ ለነጻነት ለኩልነት እንዲሁም ለሃገርና ለህዝብ ለሚጨነቅ ሰው ግን መንገዱን ጥርቅም አርጎ ዘግቷል። በዚህ የተነሳ ነው እንግዲህ አርበኞች ግንቦት ሰባትም ወደ ትጥቅ ትግል ሳይወድ በግድ ወንድሞቹን እየገደለ የማይፎክርበት ሲገደልም እያለቀሰ እንዲገባበት አንዱ መሰረቱ ያቶ መለስ ፖለቲካ ነው። ያኔ 97 ላይ ምርጫውን መሸነፋቸውን አውቀው ለቀው ቢሆን ኑሮ ይሄውን ላይ መጣም ይልበ። ስለዚህ እሳቸው የሚመሰገኑ ሳይሆን በታሪካችን ሊወቀሱ የሚገባ ነው። ወደ አምደ ማርያም ነው የሚሄደው ቼኩቤራ ምናልባት ከህዋት በተለይም ደሞ ከመለሰ ዜናዊ ለነማር መንችለው የዘር ፖለቲካ ምን ያህል ቁሻሻና አጥፊ መሆኑን የተረዳንበት የክፉ ዘመን ምሳሌ ነው ብሏል። እኔ አስታውሳለሁ መለስ ዜናዊ የሞተ ጊዜ ዋሽንግተን ዲሲ የኢትዮጵያ ኤምባሲ ውስጥ የስነ ስርዓት ሲደረግ አንዳንድ ተቃዋሚዎች ነበሩ ከውጭ ሆነው አንዳንዶቹ እንደውም ትንሽ ከባህላችንም ወጣ ባለ ምናልባት ቁጭትና ንዴትም ስላላባቸው ይሆናል እንኳንም ሞተ እንኳንም ድብና ላይ ያሉ የሚቀልዱም እንደነበሩ አስታውሳለሁ። ያም ሆኖ ግን በኤምባሲ ውስጥ በነበረው ስርዓት ቀሲስ ኃይለ ሥላሴ የሚባል የሃይማኖት አባት ህዝቡን ሲያጽናና ምን አለ መለሰ ዜናዊ እውነት ነው መለሰ ዜናዊ ፍቅር ነው መለሰ ዜናዊ ህያው ነው ስለዚህ እውነትና ፍቅር ደግሞ አይሞቱም ይልቅስ በቁማቸው የሞቱት እነኚህ ከውጭ ሆነው የሚጮሁ የሚሳደቡት ናቸው ሲል የተናገረውን አስታውሳለሁ። በአሁን ሰዓት ግን ነገሩ ተገልብጦ
Dr. Abiy Ahmedim, እንደዚሁ ለ27 ዓመት ድምጹን ሲያሰማ ከነበረው ዳያስፖራ ጋር ሰላም ፈጥረው አንድነት ፈጥረው በአገር ውስጥም በውጭም ባለው ህዝብ ጥሩ መሰረት የጣለ ነው። ህወሓት ወያኔ ያፈረሰውን ድልድይ ገንብቶ ነው የተመለሰው። አሁን እኔ ጥያቄ ምንድነው ለአምደ ማርያም መለሰ ዜናዊ ሀበሾች ቢኖሩም አይጠቅሙንም ባይኖሩም አይጎዱንም ይላል። በተለይ ደግሞ ሀበሾች ብሎ ሲል አማራን ማለት ነው። ከአማራና ከመለሰ ዜናዊ በዚህ በአማራው ማህበረሰብ ላይ ጥሎት የሄደውን ጠባሳ ከዛ ጋር ያይዞ የነበረውን ጥላቻና በማኒፌስቶቸውም ላይ ጨቋኝ ብሔር ነው ብሎ ፈርጆ ህዝብ ለህዝብ ያጋደለ እንደሆነ እናውቃለን። ይሄን አስመልክቶ ምን ትላለህ አምደ ማርያም? አመሰግናለሁ እዝራ። እኔ መለሰ ዜናዊን በጣም ብዙ ነው እንዴት እንደምገልጸው። በዚህ አጭር ሰዓት ለ21 ዓመት ያክል በኢትዮጵያ ላይ ዘርቶት የሄደውን ሾክ በአጠቃላይ ሰርቶት የሄደውን መጥፎ ስራ ዘርዝረህ አጭርሰው ስንክሳራ ያክል መጻፍ እንኳን አይበቃህም። ግን እኔ እንደው ዝም ብዬ ስለመለስ ለመናገር ከፈለኩ እነ አባይ ነፍሶ ወይም አስመላሽ ወልደ ስላሴ የአዲስቷ ኢትዮጵያ መሐንዲስ ብሎ ከገለጸው አጼ ቴዎድሮስ ምን ሊሆን ነው? በዘመናዊ የኢትዮጵያ ታሪክ አዲስቷን ኢትዮጵያን የገነባ በዘመነ መሳፍንት ተከፋፍላ የነበረችውን ማዕከላዊ መንግስቷ ማስኖና ደክሞ የነበረችውን ከሀገር ለሀገር እየተንከራተተ በዛ ዘመን ዛሬ በማይታሰቡ ያናስተሳሰብ ዛሬ በሌለበት ዘመን ይችን ኢትዮጵያን ራሱን መጨረሻ መስዋዕትነት አድርጎ ያደረሰንን ትልቅ ሰው ምን ልትለው? መለስ እናጼ ቴዎድሮስ የደከሙላት እናጼ ምኒልክ የገነቧት በአጠቃላይ ከሱ በፊት የነበሩ መሪዎች ያጥፉ ቢያንስ ቢያጠፉ ለምሳሌ ደርግን ለምሳሌ ተወስዳላት። ደርግ ጨካኝ ነው፣ ቆራጥ ነው፣ ገዳይ ነው ይባላል። አዎ ደርግ የኢትዮጵያ አንድነት ሲባል ግን ለኢትዮጵያ ሲሉ ብዙ ዋጋ የከፈሉ ትልልቅ ሰዎች የነበሩበት። መለስ ግን ኢትዮጵያን ለማፍረስ ያላወደመው ንብረት ያልከሰከሰው ጉልበት ያላጠፋው ጊዜ የለም። ሙሉ ጊዜውን እንዲያውም ምንድነው ኢትዮጵያ የምትባለው ትልቅ ሀገር እንዴት አድርጌ አማስኜ አጥፍቻት ልሂድ ብሎ የተነሳ ሰው በኢትዮጵያ ውስጥ የነበሩ ለዘመናት አብረው የነበሩ ወንድማማቾች በአድ እንደሆኑ አንዱ የሌለኛው አጥፊ አንዱ ጨቋኝ አንዱ ተጨቋኝ አንዱ ገዢ አንዱ ተገዢ አንዱ ጌታ አንዱ ሎሌ አድርጎ ትርክቶችን የተዛቡ ትርክቶችን ተርቆ ዛሬም ድረስ ይዛ ዳፋ ሙጫተን ይዋኘንበት የምንገኘው መቼ እንደምንወጣ ነቀ። የሱ ሌጋሲዎች መጥፎዎች ናቸው እና አባይ ነፍሶ እንደሚሉት አይደለም። በርግጥ አንዳንዴ ቀደም ያየህ እንዳለው መጥፎም ይሆነው አይነ ሲታወር ሳይሆን ልብህም በእብሪ ሲታወር መጥፎም አባይ ነፍሶም ያናይ ሰው መለስኮ ገና ጫካ ጀምሮ የራሱን ሰዎች እነ ተጋድሎ ሀርነት ትግራይ የሚባሉትን ታጣቂ ቡና እንዴት አድርጎ ነው አጥፍቶ የመጣው? የተንኮሉ ተንኮል ከዚህ አሁንም ስልጣን ከተቆጣጠረ ጊዜ ጀምሮ ወይም ደግሞ ኢትዮጵያን ከያዙ ጊዜ ጀምሮ ሳይሆን ከዛ በፊትም በተንኮል ተወልዶ በተንኮል ያደገ በተንኮል የሞተ መሪ ነው ብየ ነው ማሰበው ለኔ። አስብ ከዛ በፊት ማንኛውም ኢትዮጵያዊ በኢትዮጵያ ግዛት ውስጥ እንደፈለገ መኖር መስራት ልጅ ወልዶ መሳም ሀብት ማፍራት ሙቶ መቀበር ይችል ነበር። መለስ ከመጣ በኋላ ግን ምንድነው ይሆን? በየቦታው ለዘመናት ከኖረበት አካባቢ ያንተ ቦታ አይደለም ሀገርህ አይደለም መጤነህ እየተባለ በየጊዜው የሚፈናቀል ዜጋ ሆኖ የተፈጠረ። ለምሳሌ ታስተውሱ ከሆነ አንዴ ከጎራ ፈረዳ የአማራ ተወላጆች ሲፈናቀሉ የነውሩ ነውር ምንድነው ያለው? ደን ስለጨፈጨፉ ነው ዛፍ ቆርጠው ነው ያለው አይደል? ሰምታችሁት ከሆነ
እሺ እነዚህ ሰዎች ዛፍ ቆርጠው ሊሆን ይችላል ዛፍ መቆረጥ ወንጀል ሊሆን ይችላል አዎ ወንጀል ነው ደን ካላግባብ መጨፍጨፍ ነገር ግን ደን ከተጨፈጨፈ ደን የጨፈጨፈን አካል ህግና ስርዓት አላት የምትባል ሀገር በህግና ስርዓት ፍርድ ቤት አቁመ መጠየቅ ሲገባ እንዳለ ህፃናትንም በጀምላ የሆነ አስተሳሰብ ዛሬ ዶክተር አብይ እንዳሉት የጀምላ አስተሳሰብ በጀምላ ሰዎችን ጠርገማ አስወጣት አለበት እንዴ ሌላው የዛካባቢ ሰዎች ደን ይጨፈጭፋሉ እነዛ ሰዎች ሲጨፈጭፉ ሴት ነው የሚፈናቀሉት ስለዚህ ሀገሬ ነው ብሎ ለዘመናት የኖረን ማህበረሰብ በመለስ ዘመን በዚህ በጎሳን መሰረት ባደረገ ፌደራሊዝም ቋንቋን መሰረት ባደረገ ፌደራሊዝም በየአካባቢው ካራማራ ላይ ሄዶ አያቱ የተቀበረ አማራ በመላው ኢትዮጵያ አድዋ ላይ ሄዶ የተቀበረ አያቱ የተቀበረ ኦሮሞ መተማ ላይ የተቀበረ የትግሬ ተወላጅ በአጠቃላይ በሀገራችን በነበሩ የአንደፈርም ባይነት ጦርነቶች አጥንቱን የከሰከሰ ደሙን ያፈሰሰ የዛ ማህበረሰብ ትውልድ አባቶቹ አያቶቹ በመቱበት አካባቢ ሀገር አይደለም እየተባለ እንዲፈናቀል ያደረገ ማን መለስ አይደለም እንዴ ዛሬ እኛ ከፍለን የማንችለውን እዳ ሀገራችን እንኳን የዓለም አቀፍ